ውድ የህይወት ቲቪ ተከታታዮች ዛሬ አንድ እንግዳ ይዤላችሁ ቀርብ ያለው የቃለ ህይወት እንግዶች በሚለው ፕሮግራማችን ስር እንግዲህ የዛሬው እንግዳችን ወንጌላዊ ዳንኤል ሆፎጫ ናቸው። መልካም ቆይታ እንደሚኖረን ተስፋ አደርጋለሁ። አዘጋጅ ነኝ ሽመልስ ኃይሌ ከወንጌላዊ ዳንኤል ሆፎጫ ጋር ከዛሬው እንግዳይ ጋር ዘመንን ይያነሳን አገልግሎትን ጊዜን ይያነሳን እንወያያለን። ከኛ ጋር እንድትሆኑ እንጋብዛችኋለን። ጋሼ እንኳን በሰላም መጡ። ጥሪያችንም አክብረው ወደዚህ ወደ ስቱዲዮአችን ስለደረሱ ባጭር ጊዜ ቀጠሮና ባጭር ጊዜ ደግሞ ጥያቄ እሽታውን ስለገለጹልን በዝግጅት ክፍላችን ስም ላመሰግን ፈልጋለሁ። እኔም አመሰግናለሁ። እሺ እንግዲህ እስቲ እኔ አስተዋውቀውታለሁ፣ ግን በመጀመሪያ ሙሉ ስሞትን ያገልግሎት ድርሻውን ለውድ ተመልካቾቻችን ቢያስተዋውቁልን። አዎ ስሜ ወንጌላዊ ዳንኤል ሆፎጫ ነው የሚባለው እና አገልግሎቴ የህይወት ዘመን ሁሉ የወንጌል አገልግሎት ነው። እስካሁንም ድረስ ወንጌልን ነው የማገለግለው። ስንት አመቶ ነው አሁን? እኔ አሁን ወደ 85 ቤት ገብቻለሁ። 85 እንግዲህ የካሌብ እድሜ ላይ ደርሰዋል። ሰይ እግዚአብሔር ይመስገን። ብርቱ ነው። ግን እንዴት ነው ጡረታ አልወጡም እንዴ? እንዴት ነው? አይ ምን ጡረታ አለው? የወንጌል ስራ እስከ እድሜ ልክ ነው የወንጌል ስራ። እና ደክሞ ወደ ቤት እስካልቀሩ ድረስ ወንጌልን ማገልገል ግዴታ ነው። እያገለገሉ ነው? አዎ እያገለገልኩ ነው። በጣም ጥሩ። እንግዲህ እኔ ከብዙ አመታት በፊት ሳቆት በሳይክል እየዞሩ በጣም ረጅም ርቀት በዚህ ከሆሳና ተነስተው በላይ በዱራሜ ዞረው በአላባ ሻሸመኔ ገብተው እንደገና በዙዋ አዲስ አበባ እንደገና ከአዲስ አበባ በዚህ ባለም ገና ቡታጅራ እንደዚህ ድረስ የሚሄዱ ነበሩና እንዴት ነው እቺ ሳይክሏ ነገር አሁን አለች? እንደውም እኔ ይሄ ሳይክሊስቱ ወንጌላዊ ወይም ደግሞ ይሄ በሳይክል የርሶን አገልግሎት ከሳይክል ጋር አያይዤ ነው እና ሁልጊዜ ተጓዥ ነው በመሸበት ይያደሩ። አሁን ያቺ ጉልበት አለች የሳይክሏ ነገር እንዴት ነው? አዎ ሳይክሏን አሁን ወደ ሞተር ቀይረን ከልጆች ጋር እንግዲህ ከእድሜ ጋር ሞተርም ሳይክልም አይሄድም በሚል ከቤተሰብም ከወዳጆችም ሲባል ወደ ሞተር ቀይረናል። ሳይክሏ ወደ ሞተር ዞራለች እና አሁን ደግሞ በሞተር ይሄዳሉ። አዎ በሞተር ከወጣት ልጆች ለወንጌል አገልግሎት ቅን አመለካከት ካላቸው ጋር ያኔ በሳይክል የሚደርስበትን ከዚህም በፊት እየሞከርኩ ነው። ከዚህም በኋላ እግዚአብሔር ቢረዳኝ እስከ መጨረሻ ድረስ በዛው ሊያገለግል ተስፋ አለኝ። ምኞቱ እስካሁንም ዛሬም ጉልበታም ስለሆንኩ እግዚአብሔር ረድቶኝ እየሰራሁ ነው። በተለይ ወደዚህ ወደ ስልጤ አላባ የወንጌል ሸክሙ ለእኔ የመጀመሪያም ስለነበረ ወንጌልም ወደ ከሻሾጎ በኩል ወደዚህ ደርሶ የቆማ ስለሆነ እንዴት ወደ ስልጤ እንዴት ወደ አላባ አይገባም የሚል ቅናቱ ስላለኝ እስካሁንም ያ ቅናት አልበረደልኝም። ውድ የህይወት ቲቪ ተከታታዮች እንግዲህ ብስክሌተኛውን ወንጌላዊ ነው ይዤላችሁ የቀረብኩት። ዛሬ የ85 ዓመት የእድሜ ባለጸጋ ናቸው። ዛሬ ብስክሌቷ ሞተር ሆና ምድርን ደግሞ እንደገና በማካለል ላይ ይገኛሉ። ከጋሼ ጋር ከወንጌላዊ ዳንኤል ሆፎጫ ጋር ሰፊ ቆይታ እናደርጋለን። የትም እንዳትሄዱ። እንግዲህ ጋሼ እስቲ እንደው ወደ ጨዋታችን እንምጣና አሁን ከማሟሟቂያው ደረጃ አለፍ ብለናልና ትውልድና እድገቶ የት ነው መቼ ነው የሚለውን እስቲ የት ተወለዱ? እኔ በቀድሞ አጠራር በከምባታና ሀዲያ ወረዳ በሊሙ ወረዳ በሻሾጎ ምክትል ወረዳ በሚባልበት ዘመን በኃይለ ሥላሴ ዘመን ነው እንግዲህ በሻሾጎ ነው የተወለድኩት። ልዩ ቦታው ቢድቃ በሚባልበት ነው። አባባ ኬዳሞ እዛ አካባቢ ናቸው? የአባባ ኬዳሞና የኔ ቤት ያው ነው፣ የአምስት ደቂቃ ልዩነትም የለም። በዝምድናም ቤተሰብ ነን። ዘመዶች ናችሁ? የታላቅና የታናሽ ልጅ ነን።
በጣም ትልቅ ነገር ነው እንግዲህ አገልግሎት በዘርገብቷል ይብዛላችሁ ትልቅ ነገር ነው እግዚአብሔር ይመስገን ታዲያ እንግዲህ በተወለዱበት አካባቢ እርሶ በተወለዱበት ዘመን እንደው ልጅነቱን እንዴት ነው ያሳለፉት አሁን እንደ ክርስቲያን የሚለውን እንኳን ተተን እንደ አንድ የገጠር ልጅ እንዴት ነው ልጅነቱ ያለፈው እኔ በልጅነቴ እናቴ እኔ በማላውቅበት ዘመን ስለሞተች የመጀመሪያ ልጅዋን ዛሬ 15 ትዲራለች ሲትባል ሞታለች መጥፎ ሞት ነው አሃ ኦኬ እና ያ ምክንያቱ በቤተሰቦቻችን ያኔ ወንጌል አልገበም ነበር የዛሬ አቴቴ እንደዛ አምልኮ ስለነበረ በዛው እንግዲህ በኃይለ ሥላሴ ዘመን የክርስትና አዋጅ ሲታወጅ ክርስቶስ ክርስትና የሚባል ነገር በቤተሰባችን አይሰማም ነበር ድሮ እኔ ሲያምን እና እናቴም አባቴም በመንግስት አዋጅ ክርስትና ተነስቶ ክርስቶስ የሚል ነገር ወደ ሰፈራችን ሲመጣ ያ ሰይጣን ተቆጠመሰለኝ እናቴን የዛሬ 15 በኩር ልጅዋን ትዲራለች ሲባል እንትን ሞተች አሃ ምን ህመም ነበር አይማሙ ምን እንደሆነ ብዙም አላ እንትን አለልም እኔ እንደሚገባኝ እንግዲህ ያ እምነቱ የድሮ እስላምም ኦርቶዶክስም አይደሉም የድሮ የባህላዊ ሃይማኖት ነበር ክርስትና የሚል ነገር ሲመጣ ያ ባህላዊ ሃይማኖት ሳሉ የሚያመልኩት አምልኮ አለ የወንድ አምላክ ጃራ ይባላል ባህዲኛ የሴት አምላክ ደግሞ ኢዶታ ይባላል ባህዲኛ እና ይሄንን በደንብ ይደግሳሉ ቅቤ ያቀልጣሉ ማሪ በጠብጣሉ ሰንጋ ያርዳሉ ያም ቢሆን ያው የሰይጣን ስራ ስለሆነ ክርስትና የሚባል ነገር ወደ ሰፈራችን ይገባበት አመት የመጀመሪያ ታቦት ቤት የተቀበረች እኔ እናት ናት ታቦት ቤት ደግሞ የግማሽ ሰዓት ወይም ያን ኦልሞስ ያንድ ሰዓት የሚያይል ሬሳዋን ተሸክሞ ወስዶ ይቀበሩ እኔ እናት ነው በዛ አይነት ትውልድ ውስጥ በዛ አይነት ሃይማኖት በዛ አይነት እምነት ነው እኔ እንግዲህ ያ የተወለድኩት ማለት ነው እንደው ስንተኛ ልጅ ነው እንግዲህ እናቶ ወላጅ እናቶ የመጀመሪያ ልጃቸው ሊድሩ ሲሉ ነው ያረፉትና እርሶ ስንተኛ ልጅ ነው የመጀመሪያ ልጅዋ እና የሁለተኛ የሶስተኛ ልጅ ሴት ልጆች ናቸው የኔ ታላቅ ወንድ ነው እኔ እሱ ተከታይ ነኝ አምስተኛ ልጅ ነኝ ማለት ነው አምስተኛ ልጅ ነኝ ሶስት ሴቶች አንድ ወንድ ከላይ ታላቅ አለኝ ታላቅ አሉኝ እነሱ አይ እግዚአብሔር ይመስገን በዛ በልጅነቱ ዘመን የሚያስታውሷቸው ነገሮች አሁን አምልኮውን ጀማምረውታልና አምልኮ የነበረው የልጅነት ዘመን ቀይ ወድገቱ ዘመንንም ነው በታሪክ ውስጥ የምንቃኘውና እንዴት ያስታውሶታል ልጅነቱን እኔ በልጅነቴ ዘመን በተለይ ቅድም እንዳልኩህ የህዝቡ የአካባቢው እምነት ያው ባህላዊ እምነት ባህዲኛ እንደውም የድሮ እምነት ይባላል ፋንዳና ነው የሚባልም ነገር አለ አዲኛ ነው እሱ እንግዲህ በዛ ሲኖሩ እናቴ የመጀመሪያ ልጅዋን ቅድም እንዳልኩስ ዛሬ 15 ዲራለች ሲትባል ሞተች ይባስ ብሎ ደግሞ አባቴም የመጀመሪያ ልጅዋን የልጅ ሳያይ ወልዳ ሳያይ ሞተ አሁን እኔ ወላጅ አልባ ልጅ ሆንኩኝ ወላጅ አልባ ከመሆኔ በፊት አባቴ እናቴ ስለሞተች ያስጠጋኛል እና አንዳንድ የግብር ካሪኒዎችም የተማራ ሰውም ብዙ ስለሌለ እንዳረቄ ገዝቶ የአመተ ምህረት የግብር እንትን ጊዜ ካርኒዎችን የሚለይ አንድ የተማራ ሰው አለ እሱን ሲያስለይ እኔም እንደ ጌታሁን በተማርኩ ብዬ በአባቴ ልብስ ውስጥ እየገቡ እየወጣ ምን እያልኩ ልቤ እኔም እንደ ጌታሁን እንደውም ጌታሁን አባዮ ነው የሚባለው ባህዲኛ አባቶትን የሚረዳው ይሄ የግብር ካርኒዎች በመለየት በአመተ ምህረት እየለያ የሚረዳውን እኔም እንደሱ በተማርኩ ብዬ ለምን እንደተመኘሁ አሁን ይገባኛል ግን ተመኝ ነበር
ولا انجدي اباتي موتى اني ولاج الباهونك اها هيوات انديت قتل كذا بحالا كذا لنات يا لابات كذا اباتي حبت الله كفت بذات الله اني تعلق وندمي ما هون اباتي كموتا بحالا تنش غرمسنا وانتن علىنا ودي چاوتا ودي سفان سيهد الرنيا لما هون بالبقهبت يكبت الرنيا هونكن كذا بحالا الرنيا هوني رنينتن يطبق اني يا يتمنفوتين تمرت بتلايم كاند جماش ساعات بما يبلطبت بوتا وندماچن اونگيلاو اتوكيدامو تمرت بيت يستمر نبر بيت كريستيان تمرت بيت اغوتي دغمو ازا سفر جيتان يتقبلا اباتي ياسادغا اينين لي ياسادغ يميچيل اغوتي اندالا اوقالو افيچه كابتن ود بيت ندچي بمشيت طفاونا ودزا ودي اغوتي بيت هيدكو فچي هون يفيدلو نافقوت نچي اه يفيدلو نافقوت እና የመጀመሪያ ጥቡቆና የመጀመሪያ ሸሚዝ ለብሼ ጣፋውና ከብቶችን ብዙ ከብት ነው ያለው ነደህ ወደዛ ሄድኩ ከዛ በፊት ግን እኔን የሚያሳድገኝም ሰው ስለሌለ በእናቴም በአባቴም ቤት የሚያድርስ ሰው ስለሌለ ከነዛ ከሶስት ሂቶች ባለትዳር የሆነችውን ሁለተኛ ሂት ከመጀመሪያዋ ሁለተኛ ሂትን ከነባሏ አጎቶቼ አምጥቶ ይሄንንም ልጅ አሳድጊ ይሄንንም መሬት ለራስሽ ወሸዲ ይሄ መሬት ለነሱ ይቅር ብሎ ከመሬት ግማሽ ሰጥቶ እኔን እንድታሳድግ አምጥቶ ቤታችን አስገቡ ያም ሆኖ ከብትረኛ ከነበርኩበት እሷም እዛው እንዳለች ከብትም እዛው እንዳላት አላቅ ወንድሜም ወደ ጽፈራና ወደ ሰፈን ሄዶ እንትን ስል እኔ ያቺ ምኞት በልቤ በነገራችን ደግሞ አማርኛ በሰፈራችን ውድ ነው አባቴ ትንሽ አማርኛም ስለሚናገር እኔም አማርኛ እንደ አባቴ በተናገርኩ ብዬም ምኞቱ ስለነበረኝ ሁለቱም ምኞት እኔን ወደ ጌታ ያደረሱኝ ጣፍቼ ወደ አጎቴ ቤት እንደሄደ ያረጋው ይሄ ነው በነገራችን ቀኑ ራሱ 1950 ዓመተ ምህረት እኔ ጣፍቼ ወደ ኬዳሞ ቤት ሄድኩት አዎ 1950 ዓመተ ምህረት ጥር 10 ቀን ነው የሚገርም ነው ጥምቀት ቀን ነው የጥምቀት ዋዜማ የኦርቶዶክስ ጥምቀት ታቦቱ የወጣበት ቀን ነው የከተራ ቀን ማለት ነው ታቦቱ ወጥቶ ወንዝ ዳር የሚያድርበት የከተራ አክስታችንም ከዳሞም አንድ አጠገብ ስላሉ እኔ ጣፍቼ የሄድኩ ቀን አክስቴ ቤት ቢገባ ወደ ወንድሜ ስለሚያመጡ ወደ ከዳሞ ቤት ገባው እሳቸው ቤት ገብቼ ባለቤታቸው ጠየቁኝ ለምን መጣሉ እኔ ነገ ከወንድሜ ከከዳሞ ጋር ወደ ኡርበጫ ሄጄ ትምርት ሊማር ፈልጌ ነው አልኩ እሷ አስተውለችና አይ ከዛ ካላመኑ ቤተሰቦች ይሄን ልጅ እግዚአብሔር ጠርቶት ነው መሰለኝ ብላ አሰበች ማን አለ አንተ የት ማጋ ነው የምትሄደው አጎቴ ሲሙ ማኮሮ ቱራጎ ይባላል ወደ ማኮሮ ቱራጎ ቤት ነው የምሄደው አልኩ እሷ ታውቃለች ጌታን ከተቀበሉ ከኬዳ ከነኬዳሞ ጋር አብሮ ከተቀበሉ አንዱ ናቸው አሁን ወደ ጌታ ሄደዋል እሳ ሄዳለሁ አልኩ አሁን አስተዋለችና ኬዳሞ የሆነ ፕሮግራም ያለበት ሄዶ ከዛ ሲመጡ ለምን መጣል አሉኝ እኔ ደግሞ እነሱ የሚያስቡት እናታቸውም እሱም የሚያስበው ከወንድሜ ጋር ተጣልቼ እንደመጣሁ አርገው ነው እኔ ግን ሳሊም መልስም እሷ በሲዳምኛ የሆነ ነገር ተናገረች ለማን ለጋሽኬዳሙ ጋሽኬዳሙ ሲዳምኛ የሚሰማሉ ያውቃሉ ኪዳ ሲዳሞ ላይ ወንጌል አገልግለዋል እሷም ሲዳምኛ እሱም ያውቃሉ እና ከዛ በኋላ ረጋባለ ከዛ ጌታን ካልተቀበለ ቤተሰብ ይሄን ልጅ እግዚአብሔር መርጦት ነው ብሎ እዛው አደርኩ ጧት እኔ ወደምሄድበት አካባቢ ደግሞ የአማኞች የቤተክርስቲያን ጥምቀት አለ ከዛ ከኦርቶዶክሱ ፉኩኩር ጋር ጥምቀት ጋር የሚሄዱ ሰዎች ተሰብስቦ ሲሄዱ ወደ አንድ
እንደ ነጋሽ ከዳሞም የመጀመሪያ አማኝ የሆኑ ሰውዮ በራፍ ላይ ሲነሳበሰብ ይሄ ልጅ ለምን መጥቶ ነው አሉ። አይ ኡርባጫ ሊማር ሄዶ ሊሄድ ነው ሲሉ ታዲያ ይሄን ሄድ ከሆነ ጌታን አይቀበልም እንዴ አሉ። ኡርባጫ ያኔ በዘመኑ ትምርት ቤት የነበረበት አዎ የቤተ ክርስቲያን ትምርት ቤት የቤተ ክርስቲያን የወንጌል አማኞች አንድነት መሰረት ትምርት ቤት ይባላል ያ ነው አለ። ያ ሰውዮ በጣም ቅንሳን ወዳቸው እጅህን አንሳ ጌታን ተቀበል አሉ። እጄን አነሳው ኢየሱስን አመኛለሁ በል አመኛለሁ ኢየሱስን አመኛለሁ ሰይጣንን ክጃለሁ ያመንኩትን ክርስቶስን አልክድም በል ያመንኩትን ክርስቶስን አልክድም የካድኩትን ሰይጣን አላምንም በል የካድኩትን ሰይጣን አላምንም በቃ ከዛ በኋላ ሄደን አሁን እቺን በማን እጅ ነው መሰከሩት? ይሄን ያስመሰከረውት ማን ነው? አቶ አንጅሎ ብራ የሚባሉ አቶ ከዳሞ ባች የኛም ዘመድ ናቸው። እዛ ነው ጌታን የተቀበልኩት። ከዛው ከሰዎቹ ጋር ሄድኩ። ያው አጎቴም ባለቤታቸውም አባ ብሎ ተቀበሉኝ አሳደጉኝ። በጣም ጥሩ። እንግዲህ ይሄንን አሁን እጆትን አንስተው ጌታን ሲቀበሉ በቅንነት ስለተባሉ እንጂ የተረዱት ብዙ ነገር የለም። አዎ አይደለ? ከዛ በኋላ ነው የሚሆነው ማለት ነው። ከዛ በኋላ አሁን እየተማርኩ ትራክቶች አስተማሪዎች በነገራችን አቶ አቡዬ ወንጌላዊ አቡዬም አቶ ከዳሞም ሁለታቸውም ነው አስተማሪዎች። አቡዬ የኔ አስተማሪ ነው። ሳምንት ድረስ ካስተማራ በኋላ አርብ ትራክት ያመጣል። ትራክት ያመጣ የመጀመሪያው እኔ እስቲማን በቤኔ ለማረጋጋት እየሰጠኝ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል ርዕስ ያለ ትራክት ነው። አሁን እቺን የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን ላበላብ ሆኜ አነበብኩ። እንግዲህ እንን ጨርሽንትን ስላስጨበጨበና አችሏል አለ። ያኔ በአባቱ ኩታስር እየገቡ ይወጡ የዚች ካርኒ ለየታው ምንም ትንሽ ወደ ፊደል ለመጠጋጋ ተረድቶታል እኮ እሱ ነው። እኔ አሁን በነገራችን እኔን ወደ ጌታ ያመጣኝ ስብከቴ ምንድነው ወደ ጌታ ያመጣ የሚል ትርጉም ሲሰጥ ያው የትምህርት ምኞትና የአማርኛ ምኞት በልቤ እግዚአብሔር ሁለቱንም አስቀምጦ ነው ወደ ጌታ ያቀረበኝ። ወንጌላዊ ሰብኮ ሳይሆን ይሄንን ምኞት በልቤ እግዚአብሔር ቀረጸ። በዛ ምኞት ላይ ወደ ትምህርት ወደ አለበት እጄ ነው ጌታን የተቀበልኩት። በየሳምንቱ እንደገና ደግሞ ሁለተኛ ሳምንት እንደገና ሌላ ትራክት መጣ። ምንድነው ማንም እርፍ ይዞ ወደ ኋላ የሚመለስ ለእግዚአብሔር መንግስት የተገባ አይደለም የሚል መጣ። እሱን በደም በነበብኩ። በሶስተኛ ሳምንት ሰው ዓለምን ሁሉ ቢያተርፍ ለነፍሱ ቢያጎድል ምን ይጠቅማል የሚል አሁን ትምህርትህን ምኞትህን እያለ እንግዲህ እግዚአብሔር እያሳደገኝ የደህንነት ትምህርት የእውቀት ትምህርት በትራክቶች ነው እግዚአብሔር ያሰለጠኝ። የሚገርም ነው። አሁን እዚህ ላይ አንደኛ መንፈስ ቅዱስ መልእክቱን ለዛሬ ለወደፊት ዘመኑ እንዴት እንደፈለጎት ያጸና በቃል ያጸና። ሁለተኛ ደግሞ ወንጌልንም ለመማር ወደፊትም ለማስተማር ይሄ ዓለማዊውንም ፊደል በዛው እየለዩ ማለት ነው። አሁን እዚህ ጋር ሁለት ጥቅም ነው ያለው። እንደው አንድ ነገር ሲሉ ይሄ ሁርበጫ ላይ የወንጌል አማኞች አንድነት መሰረተ ትምህርት ቤት የሚባል ነበር ብለውኛል። ስለዚህ ቤተክርስቲያናት ትምህርትንም በማስጀመር ፈርቀዳጆች ፋናውጊዎች ነበሩ ማለት ነው። አዎ እንደውም በዛ በከምባታና ሀዲያ አውራጃ የመጀመሪያ የእውቀት ምንጭ የቃለ ሕይወት ቤተክርስቲያን ነው። በከምባታና ሀዲያ ከ96 በላይ የወንጌል አማኞች አንድነት ትምህርት ቤቶች አሉ። ከዛም አንዱ ማለት ኡርበጫ ነው። በሀዲያ ክልል ወደ 60 ከምናምን በከምባታ ክልል እንደዚሁ የተወሰኑ ትምህርት ቤቶችን እንደውም በወንጌል አማኞች አንድነት መሰረተ ትምህርት ቤት ማህተም ተቀርጾ ህጋዊ ሆኖ በመንግስት ተፈቅዶ የሚያስተምሩበት ደርግ የነዛን ትምህርት ቤቶች እስከወሰዳ ድረስ ቤተክርስቲያን ነች። ለዛች ምድር የእውቀትንም የእምነትንም ፋና ያበረችው
ቤተ ክርስቲያናት በተለይም የቃለ ህይወት ቤተ ክርስቲያን በጣም የሚገርም ነው። እንግዲህ ውድ ተመልካቾቻችን እንግዲህ ወንጌላዊ ዳንኤል ፎጫ አሁን የሚነግሩን ነገር በ1950ዎቹ ውስጥ ቤተ ክርስቲያን የፊደልን በማስተማር ማይምነትን በመዋጋት ፋና ወጊ የነበረች እንደገና ሁለንተናዊ አገልግሎት የጀመረች ወንጌልን ለመረዳት ሰዎች ቀድሞ ፊደል እንዲለዩ የነበራት ሚና እየነገሩን ያሉትና በሁርበጫ ትምህርት ተቀጠሉ። እንግዲህ እንዴት ሆነ እንግዲህ አሁን ወደ ጉርምስናው እድሜም እየጨመረ ይሄዳል። ሁርበጫ ላይ እስቲ እንዴት ሆነ ቀጠሎስ ያለው ነገር? ሁርበጫ እኔ እነዛን የነገርኩህን ትራክቶች ለተወሰነው ሳምንታት እንትን ካልኩ በኋላ እኔን እንዲያሳድጉኝ የሄድኩት ባልና ሚስት ልጅም ያልወለዱ ልጅግርናትና ልጅግር አባት ነው። ዱራሜ ጣዛ ላይ ባልና ሚስትን መጽሐፍ ቅዱስ ትምህርት ቤት ለማስተማር ሚስተር ካይዘር የሚባል ፈረንጅ መጥቶ ትምህርት ቤት ከፍቷል። ጎጆ ቤቶችን ሰርቶ ለተማሪዎች ለባልና ሚስት ቤት አዘጋጅቶ ትምህርት አዘጋጅቷል ሲባል ወደ ዱራሜ ጣዛ ሊሄዱ ተነሱ። የሄድኩባቸው አጎቴና ባለቤታቸው እሺ አንተም እንት ሆናለህ ሲሉ እኔም ከናንተ ጋር ሄዳለሁ አልኩ። አብራቸው ወደ እነሱ ሄድኩ። አሃ ልጅ ወለዱ ምርሶ ነው ያሉት ልጅ እኔ ነኝ ይዘው ሄዱ። አዎ እኔ የመጀመሪያ ልጃቸውንም ይዘው መጽሐፍ ቅዱስ ትምህርት ቤት እየተማሩ ነው የወለዱ። የሚገርም ለርሶ ግን መሄድ እግዚአብሔር እነሱን አዘግይቷቸው ነበር። በቃ እሺ እስቲ ዱራሜ የነበሩትን ቆይታ እንመልከት። አዎ ዱራሜ ላይ እንግዲህ እኔ በደንብም መጽሐፍም የተየለየ ሁሉ ነገር የለየው ሰው አይደለሁም። እንግዲህ ትምህርት ቤት ይገባለሁ ሲል ሄጄ ሲሞክር አስተማሪዎቹ አዩና ትንሽ ፊደሉን ማላጣራም እስቲ አጥንቶን ጣሲባል አጎቴ በቤት ያስተማረ እኔ አንድ ወር ሁለት ወር ከቆየሁ በኋላ አሁንስ ይግባ ብሎ ሲሉ ሄድኩ። እጄ እንግዲህ አዩኝና በአንደኛ ክፍል ለማስገባት ሲመዘግቡ ስሜ የመጀመሪያ ስሜ ዳሊሶ ነው የሚባለው። ዳሊሶ ይባላል። ምን ማለት ነው? ሀድየኛ ነው ታውቃለህ? አዎ ዳሊሶ ማለት ወደ ካብት መውጫ ማላዳ ወይም ወደ ረፋዳ ወትንሽ ፈጋግ ሲል ግዜው እንትን ሞቅ ሲል የተወለደ ነው ማለት ነው። በሚሽት ሳይሆን ንጋቱ እንደማለት ወደ ንጋት ላይ ነው። ወደ ንጋ ከንጋትም ትንሽ ረፈድ ይላል። አዎ በእንትኔ ላይ ባለኝ እንትን በቀይ ክር ስሜን በአቡጀዲ ጥቡቆይ ላይ ጽፌ ያለው ስሜን ጻፈና ያባቲ ስም ማን ነው አለኝ አስተማሪ። አይ የኔን ስም በምን አውቀህ ነው የምጽፈው አልኩ። ይኸው በጥቡቆይ ላይ አይቻለሁ። አይ እሱ ስም አይደለም እኔ ዳሊሶ የሚለውን ዳንኤል ለማለት ፈልጌያለሁ አልኩ። እዛው ቀየሩት። አዎ ሳቀና እኔ አሁን ዳንኤል ማርቆስ ማቴዎስ ሲባል ደስ ይለኛል። እኔም አንድ ስም ልምረጥ አልኩና በዳ አጠገብ ዳንኤል የሚል ስም መረጥኩና ዳንኤል አልኩኝ። እዛው ትምህርት ቤት ገባሁ። ከአንደኛ እስከ ሶስተኛ ድረስ እዛ ጨረስኩ። ስለዚህ አሁን ዳንኤል የሚለውን ራስዎት ነው ዝም ብዬ እንዲሁ ደስ አለኝና ሁሉም አንዱ ማርቆስ አንዱ ማቴዎስ አንዱ ዳንኤል ሌላም ሲባል እኔም ዳንኤልን ሊምረጥ ብዬ ዳንኤል አልኩ። ያው የመጽሐፍ ቅዱሷ ስሜት አለች። ያው እንግዲህ አለች። አዎ እሱ አለች። ጥሩ ነው። ከዛ ተመዘገቡ ትምህርት ቀጠልኩ። እሺ ትምህርት ሲቀጥል እንግዲህ እኔ አንደኛና ሁለተኛን በሁለት አመት ሲጨርስ አጎቴ የሁለት አመት ትምህርት ጨርሶ ወደ አገሩ ተመለሰ። አሃ የት ነው የሚማሩት የነበሩ? እኔ ዱራሜ ጣዛ። እሺ እሺ። እዛው እኔ እንግዲህ እዛው ቀረው። እንግዲህ አጎቴ ጥሎ ሲለመጣ በአንድ አስተማሪ ተጠግቼ የአስተማሪን ቤት አገልግሎት እያገለገልኩ እስከ ሶስተኛ አንድ አመት እዛው ተማርኩ። እስቲ ታሪክ ነውና በታሪኩስ ደግሞ ሰዎች አሉና
እኛ መምህር እርሶን በዛ ድሜ ያስጠጎት መምህር ማን ነበሩ ያስታውሳችሁ? አየለ አሰሌ የሚባል አስተማሪ ነው የሚሲዮኖች ማለት የዱራሜ ጠዛ ከአስተማሪዎች አንዱ ነው። እና ባለቤታቸውም ደግሞ በለጠች የምትባል በጣም ጥሩ ሰዎች ናቸው። እየተንከባከቡኝ ለአንድ አመት እነሱ ጋር እስከ ሶስተኛ ጨረስኩ። የአገሩም ያከባቢውም ሪቀት በጣም ከኛ ይሪቃል። ወሰና ሲላምጣር እንግዲህ በ1950 አመተ ምህረት አንድ አመት እንግዲህ ሰፈር ቀረሁና ወሰና መጣሁ። ራሰባታ በኋላ ትምርት ቤት ይባላል አሁን ያካቲ ትምርት ቤት የሚባለው እዛ አራተኛ ክፍል ገባሁ መጥቼ በ55 አራተኛ ክፍል ገቡ። ከዛ በኋላ እንግዲህ ሆሳና ደረሱ። ከሆሳና አሁን አራተኛ ክፍል ላይ ደረሱ። እንዴት ነው ስኬት ገፉበት ትምርቱ? ምክንያቱም አሁን ወደ አገልግሎቱ ለመጣ ነው። እንግዲህ የተዳሯም እድሜ እየቀረበች ነው። ወደዛም እናነሳለን። እንደውም አራተኛ ክፍል ደረሱ። መቼም በዛሬ ልጅ እድሜ አይሆንም። ዛሬ አንድ የ9 10 አመት ልጅ አራተኛ ክፍል ነው የሚሆነው። እርሶ ያኔ ትንሽ 10ዎቹ ስከፍ ያሉ እንደሆኑ እንትን ማድረግ ይቻላልና እንዴት ሆነ የካቲት ላይ ሆሳና? የካቲት ላይ አሁን የመንግስት ትምህርት ቤት እና የሚሲዮን ትምህርት ቤት ትንሽ በጥንካሬ ይለያል። እኔ በመንግስት ትምህርት ቤት ጎበዝ ተማሪ ሆንኩ። ሚሲዮኑ ጠንከር ይላል። ጠንከር ያርጎ ነው የሚያስተምረው። የቤተ ክርስቲያን ትምህርት ስለሆነ ተጸልዮ የሚያስተምሩ ስለሆነ ግብረ ገብነትም ስለአለ መንፈሳዊ ነገሮችም ስለአሉ እኔ እስከ ሶስተኛ ክፍል ዱራሜ ስለጨረስኩ አራተኛ እዛ ገባሁ። ሶስት ሴሚስተር ነው የነበረው እኔ ሆሳና ሲገባ። በአራተኛ ክፍል አንደኝነትን አገኘሁና በዛው አመት ወደ አምስተኛ ክፍል አዛወሩኝ። ደብል ይባላል። ደብል ይባላል። ባንዳ አመት ሁለት ክፍል መጫወት። እና እዛው እንግዲህ አብረን የምንማረው ብዙውን ጊዜ የሆሳና ትምህርት ቤት በአማራ ወይም በነፍጠኛዎች ልጆች ነው የሚበዛው። የገጠር ተማሪ የለም። የገጠር ተማሪ የኔ የሻሾጎ ልጅ አንድ ብቻ ከኔ ጋር ሁለተኛም አንድ ሶስተኛ ክፍል ያለ ሶስት ብቻ ነን። እና እኔ አምስተኛ ክፍል ሲያልፍ የአራተኛ ክፍል አብረውኝ የነበሩ ልጆች በቅንአት አንድ ቀን ደበደቡኝ። እሱ ብሎ ይሄ ጥንድ ጉዴላ አንደኛ ሆኖ አለፈ አይደለም ወይ ብሎ ስንጫወት አሁን ጡጫቸውን ሁሉ በኔ ላይ ያደረጉ። ከዛ በጣም ተሰማኝ። እንግዲህ ወደ ሻሾጎ አሰብኩ፣ ወደ ተወለድኩበት በትምህርት ቅራት። እኔ የተማርኩት ትምህርት ቤትም ብዙም አላደገም። ያንን አሰብኩና ያቺን አመት እንደምንም አምስተኛውን ክፍል በሁለተኛ ማዕረግ ጨርሼ በ56 አመተ ምህረት ወደዛ ወደ ተማርኩበት ወደ ኡርበጫ ትምህርት ቤት መጥቼ አስተማሪ ሆንኩ። አጎቶ ወደ ነበሩበት እዛው አስተማሪ ሆንኩ። ያንን እኔ የተማርኩ 6 አምስተኛን ጨረሱ ሁለተኛ ወጣው። ከዛ አምስተኛን ጨርሰው ነው አስተማሪ ሆኑት። አስተማሪ ሆንኩ። 12 ልጆች አንደኛ ክፍል ተማሪዎች ናቸው። እዛ እኔ ዊኬንድ ላይ ሲሄድ አያቸዋለሁ። እነዛን ይዤ ወደ ሆሳና እመጣለሁ ብዬ እዛው አራት ማለት አስተማሪ ሆንኩ። ቤተ ክርስቲያንም ቀጠረችኝ። እንግዲህ 7 ብር በወር እየተከፈለልኝ በወር 7 ብር እየተከፈለ 56 ነው አሁን ያመተ ምረቱ 56 ላይ አራት ማኑ 7 ብር 7 ብር ቤተ ክርስቲያን ትከፍላለች። 70 ሳንቲም አስራት ይቆርጣሉ። 6 ብር ከ30 ሳንቲም ይወሰዳል። በሁለት አመት 3-4 አመት አስተማርኩኝ። እነዛን ልጆች ወደ ቦብቾ ትምህርት ቤት አምጥቼ ያስገባዋቸው 12ቱንም ልጆች። ሚገርም ነው። ከዛ የሁለተኛ አመት እድገቱ 10 ብር ነው። 1 ብር እስራት ይቆረጣል። 9 ብር ለኔ ይከፈለኛል። በሶስተኛ አመት እድገቱ 13 ብር ነው። አሃ በየአመቱ ይጨምራል። አዎ 13 ብር። በአራተኛው አመት እድገት ለመስጣት ትንሽ ባጀት የለንም። በአራተኛውም በዛው
በሶስተኛው አመት ያስተማርከው 13 ብር የሚበቃ እዛው ቀጥላሉ? አዎ ቀጥላሉኝ። እሺ እንግዲህ እስቲ